ተነስተልን ሃሌሉያ ነኝ። በዛሬው ቱቶሪያላችን ለአንድ ኮርስ ግሎሰሪ እንዴት ይሰራል የሚለውን ነገር እንመለከታለን። ለኮርስ ግሎሰሪ አስፈላጊ ነገር ነው። ተማሪዎች ቮካብላሪያቸውን ለመጨመር ወይም ኮርሱ ላይ ያሉና ማወቅ የሚገባቸውን ቮካብላሪዎች ለብቻቸው ማስቀመጥ የተሻለ ነው። ስለዚህ ለምንፈልገው ኮርስ ወይም ለምንፈልገው ኮንተንት አስፈላጊ የሆኑ ተርሞችን ዲፋይን አድርገን ልናስቀምጥላቸው እንችላለን። የሚጠፋቸውን ነገሮች እየተመለከቱ ያመጣሉ ማለት ነው። ስለዚህ እሱን ነገር ለማድረግ ሁሌም እንደምናደርገው ኤዲቲንጋችን ኦን ማድረግ መቻል አለብን። ኤዲቲንጋችን ኦን በሚሆንበት ሰዓት ላይ አውቶማቲካሊ ወደ የምንፈልገው ኮርስ ሄደን መጨመር እንችላለን ማለት ነው። ለለርኒንግ ማኔጅመንት ሲስተም ቱቶሪያሉ ከሆነ የምፈልገው ለለርኒንግ ማኔጅመንት ሲስተም ቱቶሪያሉ የምፈልገውን ነገር እሄዳለሁ። ቻፕተር 1 ላይ ቮካብላሪዎችን አውቀው መግባት ካለባቸው ቻፕተር 1 ላይ መጥቼ አድ አን አክቲቪቲ ኦር ሪሶርስ የሚል ነገር ሰጣለሁ። ስለዚህ እዚህ ላይ መጥቼ ግሎሰሪ የሚል ነገር ፈልጋለሁ ማለት ነው። ግሎሰሪ የሚል ነገር ፈልግና አስገባለሁ። ግሎሰሪ ምንድነው? ኢንፎርሜሽን ያለኝ ግሎሰሪዎችን እጨምራለሁ። ስለዚህ ዲፋይን የሚደረጉ ተርሞች ለተማሪዎች በተቀመጡ ቁጥር ተማሪዎች እነዛን ወርዶች ያውቃሉ ማለት ነው። ስለዚህ ግሎሰሪዎችን ዲፋይን ለማድረግ መጀመሪያ የኔም ሰጠዋለሁ። ለምሳሌ ቻፕተር 1 ተርምስ ከሆኑ ቻፕተር 1 ተርምስ የሚል ነገር ሰጥቶት አዲሽናል ዲስክሪፕሽኖችን ልሰጥ እችላለሁ። የምፈልገውን ዲስክሪፕሽኖች እሰጣለሁ። ዲስፕሌይ መሆን ካለባቸው ዲስክሪፕሽኖች ውሰየው ግሎሰሪ ግሎባል ነው ወይስ አይደለም የሚለውን ነገር መስጠት እችላለሁ። ሜን ወይም ሰከንዳሪ ግሎሰሪ ነው የሚለውን ነገር ከኮርሱ ጋር በተያያዘ ኢንትሪዎች ጋር ሄጄ አፕሩቭ መሆን አለባቸው ወይስ የለባቸውም። ባይ ዲፎልት አፕሩቭ ይሆን ናቸው። ካልሆነ ሌላ ሰው ተመልክቶ አፕሩቭ ማድረግ ካለበት እሱን ነገር ሰጣለሁ። ኤዲቲንግ ሁሌም የሚያስፈልጋቸው ነው አይደለም የሚሉ ሌሎች ሴቲንጎችን ሰጣለሁ። አፒራንሳቸውን በተመለከተ እንደ ዲክሽነሪ አፒር እንዲያደርጉ ማድረግ እችላለሁ። ፍሪኩዌንትሊ አክሰስ ኩዌስችን ፎርማት ይዘው እንዲመጡ ማድረግ እችላለሁ። ኢንሳይክሎፔዲያ ፎርማት ይዘው እንዲመጡ ማድረግ እችላለሁ። ስለዚህ የፈለኩትን አይነት አፕሮች ወይም አፒራንስ እንዲኖራቸው ማድረግ እችላለሁ። ሬቲንግም ካስፈለገ የምንፈልገውን ሬቲንግ ተማሪዎች እንዲሰጡ ማድረግ እንችላለን። ለተማሪዎቹ ሾው መሆን ስላለበት ይሄ ሾው ነው ሬቲንጋችን። አክሰስ ሪስትሪክት ማድረግ ካለብን መቼ ኮምፕሊት የሚሆን የሚሉ ሌሎች ሴቲንጎችን እንጨርሳለን ማለት ነው። ስለዚህ ግሎሳሪን ፈጥሬ ሴቭን ዲስፕሌይ እለዋለሁ። በዚህ ሰዓት ላይ የግሎሰሪውን ርዕስ ወይም ግሎሰሪውን እንዳለ ነው እንጂ ተርሞችን ዲፋይን አላደረኩም። ሶ የሚቀጥለው ስቴፕ ምንድነው የሚሆን? ግሎሰሪን ከፈጠርኩ በኋላ በዛ ግሎሰሪ ስር የሚገቡ ተርሞችን አመጣለሁ ማለት ነው። እንደምትመለከቱት ምንም የለኝም። ኖ ኢንትሪስ ኢን ዲስ ሴሽን። ስለዚህ ምንም ተርም የለኝም። ስለዚህ ከኤ እስከ ዜድ የሚገቡ ተርሞችን እየፈለግኩ አድ ኒው ኢንትሪ። ስለዚህ የመጀመሪያው ተርም ለምሳሌ እኔ ከኢንሳይክሎፔዲያ ላይ ሜዲካል የሚል ነገር አምጥቻለሁ። ስለዚህ ይህን ሜዲካል የሚል ነገር ዲፋይን ማድረግ የምፈልግ ከሆነ ሜዲካል የሚለውን ነገር ዲፋይን አድርጋለሁ ማለት ነው። ሜዲካል ምንድነው? ሜዲካል ምንድነው የሚለውን ነገር ኮንሰፕቱን ሰጠው፣ ዴፊኒሽኑን ለተማሪዎች አስቀምጫለሁ። ስለዚህ ሜዲካል ምንድነው የሚለው ነገር አለኝ። ሌሎች ከሱ ጋር ተያያዥነት ያላቸው ኪወርዶች ሜዲካልን በተመለከተ ፋርዘር ማንበብ ያለባቸው ወይም አታች መሆን ያለበት ፒክቸር ሊሆን ይችላል፣ ቪዲዮ ሊሆን ይችላል። አታች መደረግ ያለበትና ይሄን ተርም ፋርዘር ኤክስፕሌን የሚያደርግልኝ ነገር ካለ መጨመር እችላለሁ። ከሌሎች ነገሮች ጋር ሊንክ ማድረግ ካለብኝ ሊንክ አደርገዋለሁ ማለት ነው። ሴቭ ብዬ እመለሳለሁ። አሁንም ሁለተኛ ተርም ካለኝ አም ጎይንግ ቱ አድ አ ኒው ኢንትሪ ማለት ነው። ልክ አሁን እንዳደረኩት ሁሉ ሌሎች ተርሞች ካሉኝ እነዛን ተርሞች አደርጋለሁ። ሜዲካል ዲፋይን ሆኖልኛል። ሌላ ኢንትሪ ካለኝ አድ ኒው ኢንትሪ እለዋለሁ። እዚህ ጋር መጣና ነርስ የሚለው ዴፊኒሽን አለኝ። ስለዚህ ነርስ የሚለው ምንድነው የሚለውን ነገር ወስዳለሁ። አሱሜን ነገር የምናደርገው ብዙ ተርሞችን ዲፋይን ያደረግንበትና የራሳችን ኮርስ ጋር ተያያዥነት ያለው ነገር ሊኖርን ይገባል። ነርስ ምንድነው የሚለው ዴፊኒሽን አለኝ። እንደዚሁ ቅድም እንዳልኳችሁ አዲሽናል ሴቲንጎችን ሰጣለሁ፣ ሴቭ አደርጋለሁ። ተጨማሪ ተርም ፋርማሲ ምንድነው የሚል ካለኝ 2-3 ዴፊኒሽን ሊኖረው ይችላል። ስለዚህ 2-3 ዴፊኒሽን ካሉት እነዛን 2-3 ዴፊኒሽኖች እየጨመርን መሄድ መቻል አለብን ማለት ነው። አሁንም ኒው ኢንትሪ አድ አደርጋለሁ።
ስለዚህ ፋርማሲ ምንድነው የሚለውን ነገር እንዲሁ ፋርዘር የምሰጣቸውን ነገሮች ሰጥቼ እሄዳለሁ። ይሄን በማድረግ ግሎሰሪዎችን አሁን ሪች እያደረኩ ይጃለሁ። ስለዚህ አንድ ኮርስ ካለኝ በኮርሱ ዙሪያ የምፈልጋቸው ግሎሰሪዎች ኦልሬዲ ኢንክሉድድ ሆነዋል ማለት ነው። ተማሪዎች የሚፈልጓቸው እነዚህ ነገሮች ማየት ይችላሉ። ፎርዋርድ ባክዋርድ እያሉ ናቪጌት ማድረግ ይችላሉ። ለምሳሌ ሜዲካል ሚል ስለነበረኝ ኤም ቤት ውስጥ እነማን ዴፊኒሽን አሉኝ የኤም ቤት ያመጣልኛል። ነርስ የሚል ጨምሬያለሁ። ኤን ቤት እሄዳለሁ። ኤን ቤት አልፋቤቲካሊ የተቀመጠ ካለ በዚህ መልክ ማግኘት እችላለሁ። ፋርማሲ የሚል ነገር ጨምሬያለሁ። ስለዚህ ፒ ቤት እሄዳለሁ። ፋርማሲ የሚል ነገር ካለኝ ዴፊኒሽኑን እዚሁ ላይ ማግኘት እችላለሁ ማለት ነው። ያለዛ ደግሞ ተማሪዎች በአልፋቤት መሄድ የማይፈልጉ ከሆነ ኪወርዶችን ሰርች እያደረጉ ግሎሰሪዎችን ማግኘት ይችላሉ ማለት ነው። ስለዚህ ይህንን በማድረግ ለተማሪዎቻችን አስፈላጊ የሆኑ ተርም ዴፊኒሽኖችን ወይም ቮካብለሪዎችን ለኮርሶች መጨመር እንችላለን። ይሄም ተማሪዎች ለነሱ ግራ የሚያጋቡና ከባድ ወርዶችን እንዲያውቁ ያደርጓቸዋል። በዚህ መልክ ግሎሰሪዎችን ለኮርሶች እናደርጋለን። ስላዳመጣችሁኝ አመሰግናለሁ። በሚቀጥለው ቪዲዮ ቱቶሪያል በሌላ ርዕስ እንገናኛለን። ሰላም ሁኑ።